سلام تنس تلين ودي قناة لاتين تكاثا تاي كشتين همات برنامجنا لزاري جل لاتشو كارو كوت بزيوك تاتا ساوي درجة يدرسا و آتت منلو ونمو كوليرا بلدي مترو بشتا حتى كالي هوني تا حك منو ونم كلاكا من گروشنو كا برنامجا دكتر مصطفى حسنين عبرا چوكوي يه كوليرا ونمو ياتت وقتا هوني تا باقرا چمني مسلال نو يو كوليرا ونمو بتلم دو آتت بلن አጣዳፊ ተቅማጥ እና ተውከት ብለን የምንጠራው በሽታ ያው ትክክለኛው ወይም ደግሞ የሳይንሳዊ ስሙ ኮሌራ ብለን ነው የምንጠራው ነገር ግን ወደ አማርኛ ስንተረጉመው ምልክቶቹን ብቻ በመውሰድ ስያሜ የተሰጠው ነው ስለዚህ አተት ብለን የምንጠራው ወይም ደግሞ ሌላ ስሙ በእንግሊዘኛው ኮሌራ ብለን የምንጠራው ነው ማለት ነው በአለም ስናየው በተለያየ ጊዜ እንደ ወረርሽኝ ይከሰታል ልክ የኮሮና ቫይረስ ወረርሽኝ ብለን እንደምንጠራው የአተት በተለያየ ጊዜ ወረርሽኝ ይከሰታል ስለዚህ እነዚህ ወረርሽኞች የራሳቸው የሆኑ አጋላጭ ነገሮች በብዛት ሲኖሩ ነው ስለዚህ መፈናቀል ጦርነትና ተያያዥ ነገሮች ሲኖሩ በብዛት ይጨምራል ብዙ ጊዜ ደግሞ ከዝናብ ወቅቶች በፊትና በኋላ ነው የሚከሰተው ስለዚህ እንዳጠቃላይ በአለም ብዙ ጊዜ በጣም በብዙ ሰዓት የኮሌራ ኤፒደሚክ ወይም ደግሞ የኮሌራ ወረርሽኝ ተከስቶ ያቃል በባክቴሪያ የሚመጣ ከተቅማጥ ጋር የተገናኘ ከተውከት ጋር የተገናኘ በሽታ ነው ሁለት አይነት በባክቴሪያ አይነቶቹ በተለይ የሚያመጡት ለወረርሽኝ በጣም ተጋላጭነትን ይጨምራሉ ማለት ነው ቀደም እንዳልነው በጦርነት መፈናቀልና እንደዚህ ችግሮች ባሉበት በተለይ ዝቅተኛ ማህበረሰብን የሚያጠቃና በቀላሉ ሊተላለፍ የሚችል ህመም ነው ስለዚህ የኮሌራ ወይም አተትን ስናይ እንደ ዓለም በአመት እስከ 3 ሚሊዮን ሰዎች በኮሌራ በሽታ ይጠቃሉ ተብሎ ይታሰባል ከነዚህ ውስጥ 100 ሺህ አካባቢ ሰዎች በኮሌራ ምክንያት ለህይወት ወይም ደግሞ ለሞት ይዳረጋሉ ማለት ስለዚህ በተለይ ወደ ህክምና ተቋማት እና ኔድ ከሆነ ለሞት የመዳረግ ቻንሱ በጣም ከፍተኛ ነው ምንም አይነት ህክምና ያልወሰደ ሰው ከ10 እስከ 50% አካባቢ ለሞት ይዳረጋል ነገር ግን ወደ ህክምና ተቋማት ከሄድን የሞት ቻንሳችንን በጣም በከፍተኛ ሁኔታ መቀነስ እንችላለን ከአንድ ሺህ ሰዎች 5 ሰዎች ብቻ ነው ህክምና ተቋማት ከሄዱ በኋላ እንኳን ሊሞቱ ይችላሉ ተብሎ የሚታሰበው ስለዚህ ይሄን በሽታ ወይም ኮሌራ ወይም ደግሞ አተት ብለን የምንጠራው አንደኛ መከላከያ መንገዶችን በመጠቀም በሁለተኛ ደረጃ ደግሞ አንዴ ከተከሰተና ከተያዘ ተሎ ወደ ህክምና ተቋማት በመሄድ ሞትን ማስቀረት የሚያመጡን ችግሮች ማስቀረት እንችላለን ማለት ነው ቀደም እንዳልኩት በተለይ በዚህ አሁን ክረምት ወቅት በመሆኑ በሀገራችን የኮሌራ በሽታ በጣም ተሰራፍቶ እና በጣም በከፍተኛ ሁኔታ ተሰራጭቶ ይገኛል በተለይ በዚህ በአዲስ አበባም ሆነ በሌሎች ክፍለ ሀገሮች የኮሌራ በሽታ ወይም አተት ብለን የምንጠራው ስላለ ምልክቶቹ ማወቁ መተላለፊያ መንገዶች ማወቁ ራስና ቤተሰብን ለመጠበቅ እንዲሁም ደግሞ ማህበረሰቡን ለመጠበቅ ስለሚያግዝ በትኩረት ልንከታተል ይገባል ማለት ነው። የኮሌራ ወይም አተት መተላለፊያ መንገዶች ያው እንደማንኛውም በሽታ የራሳቸው የሆኑ መነሻ ምክንያቶች አሉት መተላለፊያ መንገዶች እና ሌሎች ነገሮች አሉት ማለት ነው ስለዚህ የኮሌራ በሽታ ወይም ደግሞ የአጣዳፊ ተቅማጥና ትውከት በተለምዶ አተት ብለን የምንጠራው ችግር ከባክቴሪያ ምክንያት የሚመጣ ነው ብለናል ስለዚህ ባክቴሪያዎች ወይም ደግሞ እነዚህ ጀርሞች እንደማንኛውም የባክቴሪያ በጀርም በተለያየ ሁኔታ እንደሚመጡት ሁሉ እነሱም በቀላሉ ይተላለፋሉ ማለት ነው ስለዚህ በአብዛኛው የሚከሰቱት በኮንታሚኔትድ በሆነ ወይም ደግሞ በተበከለ ምግብና መጠጦች ላይ ነው ማለት ነው ስለዚህ ውሃ የምንጠጣው ውሃ ጥራቱን የጠበቀ ወይም ደግሞ ምቻል ከሆነ በኬሚካሎች የተጣራ የቧንቧ ውሃ የታሸጉ ውሃዎች እነዚህ የተሻሉ ናቸው እነሱ ካልሆነ ግን ከተለያየ ቦታ የምናመጣቸው ውሃዎች በማጣራት በተለይ በጥሩ ጨርቅ ራሱ ብናጣራው ባክቴሪያውን የተወሰነ የመቀነስ ቻንስ አለው ስለዚህ እነዚህ ነገሮች በማጥለልና የተለያዩ ነገሮችን በመጠቀም የተጣራ ውሃ መጠቀም ምግብ ደግሞ ከሚመጣበት ጀምሮ እስከሚበስልበት ሰዓት ከበሰለ በኋላ ደግሞ እስከምንመገብ ያለው ሁኔታ በጥራትና በንጽህና ማዘጋጀት አለብን ማለት ነው ስለዚህ እነዚህ ስናደርግ ባክቴሪያውን ወይም ይሄ የሚያመጣውን ጀርም ማስወገድና መከላከል እንችላለን ማለት ነው ስለዚህ ብቻኛው መተላለፊያ መንገድ የተበከለ ምግብና የተበከለ ፈሳሽ ወይም ውሃ ነገር ስንወስድ ነው የሚከሰተው ማለት ነው ስለዚህ እነዚህ ነገሮች ማወቃችን አንደኛ በሽታው በምን መልኩ ሊተላለፍ ይችላል ስለዚህ በሽታው መተላለፊያ መንገዱን ካወቅን ለማስቆም አንድ ሰው ከተበከለ ወደ ሌላ ሰው እንዳይሰራጭ ያደርጋል ተሎ ወደ ማህበረሰብ የሚሰራጨቱን ቻንስ በመቀነስ ራሳችንን ቤተሰብን መጠበቅ እንችላለን ማለት ነው ስለዚህ አጣዳፊ ተቅማጥና ተውከት በጣም ከባድ አንዴ ከተከሰተና ወደ ኮምፕሊኬሽን ወይም ደግሞ ጉዳት ማድረስ ከጀመረ ከአንድ ሺህ ሰው 500 መሞት ማለት ትልቅ ቁጥር ነው ስለዚህ በቀላሉ ማስወገድና ሞትን መቀነስ እንችላለን ማለት ነው የአጣዳፊ ተቅማጥና ተውከት ወይም ኮሌራ ዋና ዋና ምልክቶችና አስከፊ ጉዳቶችን በሚናይበት ሰዓት ኮሌራ ወይም ደግሞ አተት ብለን የምንጠራው ህመም ነው ከስሙ እንደምንረዳው አጣዳፊ ተቅማጥና ተውከት ነው ስለዚህ ተውከትም አለው ተቅማጥም አለው ማለት ነው በዋናነት ተቅማጡን ስናየው በጣም
ውሃማ የሆነ የሩዝ ሲቀቀል የሚያወጡ አይነት የፈሳሽ ወይም አረፋ ያለው አይነት ፈሳሽ የሚመስል አሳሳ አይነት የሚሸት ሰገራ ነው የሚኖረው ማለት ነው። ስለዚህ በጣም ውሃማ ከመሆኑ የተነሳ በጣም ቶሎ ቶሎ ሽንት ቤት የሚያመላልስ በጣም ዋተር የምንለው ወይም ልክ እንደ ውሃ የሚፈስ ተቅማጥ ነው የሚኖረው ማለት ነው። ከሱ ጋር በተገናኘ የሆድ አይነት ስሜት፣ የሆድ ህመም አይነት ስሜት፣ የሆድ መጮህ ይኖራል ማለት ነው። ስለዚህ ሆዳችን ይጮሃል፣ ተቅማጥ፣ በጣም ውሃማ የሆነ ተቅማጥ ይኖራል። በተወሰነ ደረጃ ደግሞ ትውከት ይኖራል። ትኩሳት ብዙ አልተለመደም። ትኩሳት ካለ ሌላ ተጨማሪ ኢንፌክሽን ሊኖር ይችላል ብለን እናስባለን። ስለዚህ እነዚህ በዋናነት የምናያቸው ምልክቶች ናቸው ማለት ነው። ከዚህ ጋር በተገናኘ ግን የአንድ ሰው በጣም ብዙ ፈሳሽ ከሰውነቱ የሚወጣ ከሆነ ዲሃይድሬሽን የምንለው ወይም የሰውነት የውሃ መድረቅ ወይም የፈሳሽ መድረቅ የምንለው ነገር ይከሰታል ማለት ነው። ስለዚህ በዋናነት ከፍተኛ የሆነ ጉዳቱን ይፈጥረዋል ተብሎ የሚታሰበው ይሄ ነው። ስለዚህ አንድ ሰው ተቅማጥና ትውከት ካለው በኮሌራ ወይም በአተት ብቻ ሳይሆን በሌላ ጊዜ የሚከሰት ከሆነ የመጀመሪያው ነገር በደንብ ፈሳሽ ነገር መውሰድ አለብን ማለት ነው። ስለዚህ የሚወጣውን ፈሳሽ በተቅማጥም ሆነ በትውከት በደንብ መተካት አለብን። ኦአርኤስ በተለምዶ ኦአርኤስ የምንለው ኦአርኤስን ወስደን እሱን በጠጥ አድርገን እየጠጣን በደንብ የሚወጣውን ፈሳሽ መተካት አለብን ማለት ነው። ከፍተኛ ደረጃ ሲደርስ ደግሞ በተለምዶ ግሉኮስ ብለን የምንሰጣቸው ወይም ደግሞ የተመጣጠነ ንጥረ ነገር ያላቸው ፈሳሾች በሕክምና ተቋማት ይሰጣሉ። ስለዚህ እነዚህ በተለምዶ ግሉኮስ ብለን የምንጠራቸውን መውሰድ ደግሞ ግዴታ ይሆንበታል ማለት ነው። ስለዚህ ደረጃ አለው። ሰውነታችን ፈሳሽ ወይም ደግሞ ውሃ ድርቀት ተከስቷል ስንል የራሱ ደረጃ ስላለው ሕክምና ተቋማት በመሄድ አንዳንዱ በፈሳሽ ብቻ እንድንተከው ወይም ደግሞ በአፋችን በመውሰድ ብቻ እንድንተከው ይደረጋል። አንዳንዱን ደግሞ ግሉኮስ በደም ስራችን እንዲሰጥ በማድረግ ይተካል ማለት ነው። ስለዚህ እነዚህ ነገሮች ካደረግን አንደኛ የሆድ ህመሙ ያለው ችግር ይቀንሳል፣ ሁለተኛ ደግሞ የሚያመጣውን ጉዳት መከላከል እንችላለን ማለት ነው። ለኮሌራ ታካሚ ወይም ደግሞ በኮሌራ በሽታ ለተጠቃሰው ምን አይነት ምርመራና ህክምና እናደርጋለን ነው። የኮሌራ ህክምና ከስሙ ቅድም ብለው በጣም ብዙ ነገሩን ያመላክታል። አጣላፊ ተቅማጥና ትውከት ነው። ስለዚህ በሌላ ምክንያት ከሚመጡ የተቅማጥ በሽታዎች ለየት ይላል። በጣም ውሃማ የሆነ የሩዝ ከለር ያለ የሩዝ ውሃ ወይም ሩዝ የተቀቀለበትን ውሃ አይነት የአሳ የሚሸት አይነት። ስለዚህ እነዚህ አይነት ምልክቶች ስላሉት በቀላሉ ይታወቃል። ነገር ግን በጣም ኮንፊርም እናደርገው የግድ ህክምና ያስፈልጋል ወይም ደግሞ ምርመራው የግድ ያስፈልጋል ተብሎ ሲታሰብ ስቱል ካልቸር እንለዋለን። ከሰገረው ሳምፕል ይወሰድና በላቦራቶሪ ያሉት ባክቴሪያዎች እንዲያድጉ ይደረጋል። ስለዚህ በዛ ሰዓት ኮሌራ ይሄ እሱን የሚያመጣው ኮሌራውን የሚያመጣው ባክቴሪያዎችን በማየት ትክክለኛ ነው ወይም ደግሞ የኮሌራ ወይም የአተት በሽታ ነው ብለን ልንጠራው እንችላለን። ነገር ግን በምልክቶቹ በማየት ብቻ በግልጽ የሚታወቅ ህመም ነው ማለት ነው። እሱን በማድረግ በሽታው እናውቃለን። በጎን ግን ቅድም እንዳልነው የኮሌራ በጣም ከፍተኛ አስቸጋሪው ነገር በጣም ፈሳሽ ስለሚፈሰን በተሎ ህክምና ተቋማት ካልሄድን ኩላሊታችን ይጎዳል። ስለዚህ ሰውነታችን በቂ ፈሳሽ ስለማያገኝ ኩላሊታችን ሲጎዳ ኩላሊት የማጣራት አቅም ይቀንሳል። ስለዚህ ከሱ ጋር የተገናኘ የኢንፌክሽን ምርመራ፣ የኩላሊት ምርመራዎች እናደርጋለን። እነሱ ጋር ችግር ካለ ደግሞ መታከም አለባቸው ማለት ነው። ስለዚህ በዋናነት የህክምና ተቋማት ስንሄድ ምርመራውን ካደረግንና የፈጠረው ጉዳት አለ ብሎ ከታሰበ እነሱን ህክምና እንሰጣለን። ትልቁ እና ዋነኛው ህክምና ቤትም ውስጥ ልናደርገው የሚገባ ግን በቂ ፈሳሽ እንወስዳለን። ህክምና ተቋም ከሆነ ደግሞ በኦአርኤስ መታከም የማይችል ከሆነ ደም ስር ግሉኮስ ወይም በተለምዶ ግሉኮስ ብለን የምንጠራውን ፈሳሾች እንሰጣለን ማለት ነው። እሱን በመስጠት ለውጥ እንጠብቃለን። በመቀጠል ኩላሊት ተጎድቶ ከሆነ እሱን ህክምና እናደርጋለን። የባክቴሪያ ወይም ደግሞ ኢንፌክሽኑን ለማከም ደግሞ አንቲባዮቲክስ ወይም ደግሞ መድኃኒቶች እንጠቀማለን። ስለዚህ እነሱን መድኃኒት በመጠቀም ደግሞ የበሽታውን ረዘም ያለ ጊዜ እንዳይወስድና ቶሎ እንዲያጥር በማድረግ ባክቴሪያዎችን በመግደልና በተያያዥ ነገሮች እናስወግዳለን ማለት ነው። እነዚህን ስናደርግ በተያያዥነት ደግሞ ወደ ሌላ ሰው እንዳይተላለፍ በቀላሉ ከአንድ ሰው ወደ ሌላ ሰው በቀላሉ በኮንታሚኔሽን ወይም ደግሞ ሌሎችን ነገሮች በመወከል ሊስተላለፍ ስለሚችል ጥንቃቄ እናደርጋለን ማለት ነው። ስለዚህ እነዚህን ነገሮች በማድረግ አንደኛ ራሳችን ወደ ቤተሰብ ወደ ሌላ ሰው እንዳናስተላልፍ እንጠብቃለን። በሁለተኛ ደረጃ ደግሞ ከሚያመጣው ኮምፕሊኬሽን ከሚያመጣው ጉዳት ራሳችን እንጠብቃለን ማለት ነው። ያው ከዚህ ጋር በተገናኘ እንግዲህ ስለ ተቅማጥ አውርተናል። እንዳጠቃላይ አንድ ሰው በተቅማጥ በሽታ ቢጠቃ ምን ምን ማድረግ አለበት ብለናል። ስለዚህ ፈሳሽ ነገሮችን በመውሰድ መድኃኒት አስፈላጊ ከሆነ መድኃኒቶችን በመውሰድ ምግብን በማስተካከል ለምሳሌ በተቅማጥ የሚጠቃ ሰው የተሻሉ ምግቦችን መውሰድ አለበት። ስለዚህ ሰውነቱ በጣም ምግብ ስለሚቀንስ
درج علو دابا يعني درج علو دابوتش بموسد موز بموسد وتلاقي كسرعاتين غير تلاقي كيميكالوش سلمي وتو موز بموسد النزان كيميكالوش بتوصل درجة إتاكل سلزي موز بموسد روز دوما سرعاتين درج نيارك وروز سلمي ده كم النزانة كم بوتش بموسد بتعامل برات حتى بتم ساسا يفتح ما تنسنا نسافرو يهدر كتالة سلزي يهدر كتالة كسرت بنسعة درمو عندنا سو عند سو يهدر كتالة بيسي لما جاكو ما يتالة بس لزي يهدركته ومن مكنات يمتع ليلاي هيوانا بكمنا ويمرمو بليلاي بشتوش مكنات يمتع كالوانا يتلمدو وين functional constipation يلوانا بنورمال بزو جزي مكساتو الناس هون نتاعتشن من المعينة مكنات ساينوري يهدركت مكسات بنكوانا رقمو ساون نتاعتشن مياس فلقو نتلانا قرم استاد فايبر من لو ساقرا باقواو فور من ديوم ويم ساقرا اندي سرار نيادر فايبر انك اتش عبل لن نترو لتوصن انتني عكل اكزاكت ترقوم باي هون نقرقن سي ساقراتش اندي سرار نيادر كاها اسكا سلا ساقرا باقان ياس فلقا سلازي نزي نقرو شيت ناقل نوالن بلنس الناس كفرا فريوش كجمعكي كبسلو جرين ويم ويجتابل كتالا كتالوش كتراتريوش ناقل سلازي تراتري فرافري نزي نقرو شبه موسد የወድቀት ያለበሰው በቀላሉ ማስተጋገስ ይችላል ወይ ደግሞ ያ ነገር ሰገራ በቀላሉ እንዲሰራና እንዲወጣ ማድረግ ይችላል ትንሽ እነዚህ የሚያስቸግሩና በዚህ በሚግብ አልተስተካከለ ካለ አንዳንድ ሰገራ እንዲፈጠርም ወይ ደግሞ ስቲሙሌት እንዲያደርጉ ሰውነታችን ሰገራ እንዲሰራ አንጀታችን በመለካካት ደግሞ ለውጥ የሚያመጡ መድኃኒቶች አሉ እነሱ መድኃኒቶች በቀላሉ መውሰድ እንችላለን ማለት ነው ስለዚህ እነዚህ ነገር ስናደርግ የሆድርቀትን በቀላሉ መከላከል እንችላለን ከዚህ የባሰም ይመጣ ከሆነ ደግሞ ኢኒያማ ብለን እንጠራው ያንጀት ጥበት አንዳንድ ደግሞ በሰገራ መውጫችን ወይ በፊት እንዲጣበቁን የሚገቡ መድኃኒቶች በመጠቀም በቀላሉ ሰገራ እንዲፈጠር ማድረግ እንችላለን ማለት ነው ስለዚህ እነዚህን ነገስ እናደርግ ባንደ በኩል የሆድርቀትን እንከላከላለን ማለት ነው በሌላ በኩል ደግሞ በማንኛውም ምክንያት የሚመጣ ተቅማጥን መከላከልና ማስወገድ ወይም ደግሞ በቀጣይነት የሚያመጡትን የበለጠ ጉዳት እንዳይፈጠር ማድረግ ራሳችን መጠበቅ እንችላለን ማለት ነው በዋናነት ሁለቱን ግን ማተኮር ያለብን አንድ ሲከሰቱ በቀላሉ ቤታችን ምን ማድረግ እንችላለን የሚለው ማሰብ ነው ስለዚህ ስለ ተቅማጥ ስናስብ ፈሳሽ ነገሮችን በደንብ በመውሰድ አልስተካከል ካለ ተሎ ደክመና ተቋማት በመሄድ ድርቀት ከሆነ ደግሞ የትኞቹ ምግብ ወስድ ድርቀቱ መቀነስ ይችላል ነው ስለዚህ በምግብ አልስተካከል ሲል ደግሞ ወደ ህክምና ተቋማት በመሄድ ባለሙያ ማማከር ይጠበቅብናል ማለት ነው ለዛሬ ያየነው ኮሌራ ወይ ደግሞ አተት ምንለውን በሽታ መነሻ ምክንያቶች ህክምና ከሱ ጋር ተገናኝ ደግሞ የሆድ ድርቀትን በቀላሉ ለማስተካከል ምን ማድረግ አለብን የሚል ነበር አስተያየት ቆማና ጥያቄ ካላችሁ ቦክስ አድርጉልን እስከዛው ቸርንስ